በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አመሰብኡ ለናሴ በዛቲ ዕለት ፈኖ እግዚአብሔር ለገብርኤል ሊቀ መላእክት አበ ክቡር ወልዑል ኢያቄም ጻድቅ ዋሕድኦ በራእይ ጽንሰታ ወልደታ ለእግዝእትነ ማርያም ድንግል ወላዲተ አምላክ ወከመ ይከውን ባቲ ፍስሐ ወመድኃኒት ለኩሉ ዓለም። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ ሰባት በዚች ቀን እግዚአብሔር የመላእክት አለቃ ቅዱስ ገብርኤልን ወደ ከበረና ከፍ ከፍ ወዳለ ጻድቅ ኢያቄም ላከው። አምላክን የወለደች የእመቤታችን የድንግል ማርያምን ጽንሰቷንና ልደቷን በእርሷም ለዓለም ሁሉ ድህነትና ተድላ ደስታ እንደሚሆን ነገረው። ይህ ጻድቅ ሰው ኢያቄምና የከበረች ሚስቱ ሐና ልጅ ሳይወልዱ ሸመገሉ። የከበረች ሐና መካን ሆላለችና ስለዚህም እጅግ ያዝኑ ነበር። የእስራኤል ልጆች ልጅ ያልወለደውን ከእግዚአብሔር በረከትን ያጣ ነው እያሉ ያቃለሉት ነበርና እነርሱም ልጅን ይሰጣቸው ዘንድ ወደ እግዚአብሔር ዘወትር ፈጽሞ ይለምኑ ነበር። ከዚህም በኋላ ወንድ ልጅን ወይም ሴት ልጅን ቢወልዱ ለእግዚአብሔር ቤት አገልጋይ ሊያደርጉ ስለትን ተሳሉ። የከበረ ኢያቄምን በተራራ ላይ ሳለ ሲጸልይና ሲማልድ እነሆ በላዩን ቅልፍን ቅልፍ ብሎ ታሸለበ። ያን ጊዜ ከእግዚአብሔር የተላከ የመላእክት አለቃ ቅዱስ ገብርኤል ተገለጸለት፣ እንዲህም አለው፦ ሚስትህ ሐና ትጸንሳለች፣ ዓለሙ ሁሉ ደስ የሚሰኝባትን የብዙዎችም አይነ ልቡናቸው በእርሷ የሚበራላቸውም በእርሷም ድህነት የሚሆንባትን ሴት ልጅን ትወልድልሃለች። በነቃ ጊዜም ወደ ቤቱ ሂዶ ለሚስቱ ለቅድስት ሐና ነገራት። ራእይዋን እውነት እንደሆነች አመኗት። ከዚህም በኋላ ነሐሴ ሰባት በዚች ቀን የከበረች ሐና ጸነሰች። ለዓለም ሁሉ መመኪያ የሆነች በሁለት ወገን ድንግል የሆነች የአምላክን እናት እመቤታችን ማርያምን ወለደቻት። ለእግዚአብሔር ምስጋና ይሁን፣ እኛንም በከበሩ ኢያቄምና ሐና ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኖር ለዘላለሙ አሜን። በዚችም ቀን የሐዋርያት አለቃ የከበረ ሐዋርያ ጴጥሮስ በዓል ነው። በዚች ቀን ጌታችን የሕያው እግዚአብሔር ልጅ ክርስቶስ እርሱ እንደሆነ በሐዋርያት መካከል ታምኗልና በከበረ ወንጌል እንደተባለ ጌታ ኢየሱስ ክርስቶስ ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰው ልጅ ማን ይሉታል ብሎ ጠየቃቸው። እርሱ ልብን ኩላሊትን የሚመረምር ሰዎች የሚያስቡትን ሁሉ የሚያውቅ ሲሆን ያን ጊዜ ሐዋርያት ተጠራጣሪዎች ስለነበሩ ስለዚህ ያሰቡትን በልባቸው ያለውን እንዲናገሩ ከከተማ ውጭ አወጣቸው። ከእርሳቸውም ኤልያስ እንደሆነ የሚያስቡ አሉ፣ ወይም ከቀደሙት ነቢያት አንዱ እንደሆነ የሚሉም አሉ። ጴጥሮስም በእነርሱ ላይ ተቆጥቶ ለምን እንዲህ ታስባላችሁ? እርሱ የሕያው እግዚአብሔር ልጅ ክርስቶስ ነው እንጂ አላቸው። ስለዚህም የጴጥሮስን ሃይማኖት በመካከላቸው ይገልጥ ዘንድና ግልጥ ሊያደርግ ወደ ውጭ አወጣቸው። እንዲሁም በጠየቃቸው ጊዜ ኤልያስ እንደሆንክ ወይም ከቀደሙት ነቢያት አንዱ እንደሆንክ ሰዎች ይናገራሉ በማለት እነርሱ የልባቸውን ተናገሩት። ጴጥሮስ ግን አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ ብሎ በእውነት ምስክርን ሆነ። ስለዚህም ጌታችን አመሰገነው፣ የመንግሥተ ሰማያትንም ቁልፍ ሰጠው። ከዚያች ቀን ወዲህ የሐዋርያት ሁሉ አለቃ ሆነ። በእርሱም የሊቃነ ጳጳሳት፣ የኤጲስቆጶሳት፣ የቀሳውስትና የዲያቆናት ሹመት ተሰጠ። የቤተ ክርስቲያንም መሰረት ተባለ። ለእግዚአብሔር ምስጋና ይሁን፣ እኛንም በጌቶቻችን ሐዋርያት ጸሎት ይማረን፣ በረከታቸውም ለሁላችን ትድረሰን ለዘላለሙ አሜን። ሰላም እብል ለጴጥሮስ ስዩም ላይለ ሐዋርያት ሄራን ካይና ተኩሉ ዓለም ሶበ ለክርስቶስ አምኖ ከመወልደ አምላክ ዮም ይከሰተ ለከ ይቤሎ ዘስጋ ወደም እንበለ አቡየ ዛሎ እምቅድም። በዚችም ቀን ለአባቶች ሊቃነ ጳጳሳት 26ኛ የሆነ የከበረ አባት የእስክንድርያ ሊቀ ጳጳሳት ጢሞቴዎስ አረፈ። ይህንንም ቅዱስ በእስክንድርያ አገር ሊቀ ጳጳሳት ይሆን ዘንድ የክብር ባለቤት ጌታችን መርጦት ተጋዳይ የነበረ አባ ዲዮስቆሮስ በደስ የተጋግራ ካረፈ በኋላ ሊቀ ጵጵስና ተሾመ። ይህም አባት ጢሞቴዎስ ብዙ መከራ ደርሶበታል። ንጉሥ መርቅ ያለ እስክንድርያ አገር ሌላ መናፍቅ ሊቀ ጳጳሳት ሹሞ አባ ጢሞቴዎስን አስቀድሞ አባ ዲዮናስዮስን ተሰዶባት ወደ ነበረች ደሴተ ጋግራ አጋዘው። መርቀያንም ከሞተ በኋላ የእስክንድርያ ሰዎች ተነስተው መርቀያን የሾመው ሊቀ ጳጳሳት ገደሉት። አባ ዲዮስቆሮስ እንዳዘዘ አባ ጢሞቴዎስን መልሰው ሾሙት። ከዚህም በኋላ የመርቀያን ልጅ ሊዮን ነገሰ። ያን ጊዜ አባ ጢሞቴዎስን ሁለተኛ ወደ ደሴተ ጋግራ አጋዘው። በዚያም 10 ዓመት ኖረ። ሊዮን እስከ ሞተ ድረስ ከእርሱም በኋላ ዘይኑን ነገሰ። በዚያም 10 ዓመት ኖረ። ሊዮን እስከ ሞተ ድረስ በእርሱም በኋላ ዘይኑን ነገሰ። ያን ጊዜም አባ ጢሞቴዎስን ወደ መንበረ ሲመቱ በታላቅ ክብር መለሰው። ሕዝቡንም እያስተማራቸውና እየመከራቸው በቀናች ሃይማኖትም እያጸናቸው ኖረ። በወንጌላዊ ማርቆስ ወንበርም 22 ዓመት ኖረ። እግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ አሜን። ሰላም ለጢሞቴዎስ እንተረሰ የምርዋጾ ለምሄር ወለገስጾ በመሰረተ ወርቅ ወብርውር ነፍሳተ ብዙሃን ሐኒጾ ወበእንተ ዘኮነ በስደት ቢጾ እምእሴተ ዲዮስቆሮስ አብ እሴቱ ኢሐጾ
በዝችም ቀን የራሔል ልጅ ዮሴፍ ተወለደ በረከቱ ከኛ ጋር ትኑር ለዘላለም አሜን። በዝችም ቀን እግዚአብሔርን የሚወድ የኢትዮጵያ ንጉስና ወደ ረፍቱ ነው በረከቱም ከኛ ጋር ትኑር ለዘላለም አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አመ ሰሙኑ ለናሴ በዛቲ ዕለት ኮኑ ሰማዕት አልዓዛር ወሰሎሜ ብእሲቱ ወሰባቱ ውሉዱ ዘስሞሙ አንኤም ወአንጦኒሃስ ወኦዚያ ወአልዓዛር ወአስዮና ወስሙና ወመርካሎስ ዛቅረብኩ ማዕሌተ ዘኪሬ አይላፈ ብለተ ጸምዱከ ዘልፈ ለላ ነብ ተወከፍ ዘንዴቴ መጽሐፈ እንተረሰይ ከእግዚኦ ጸሪቀ መበለት ውክፈ እምላቡ ቦላን ዘተርፈ ነቢያት ቅዱሳን ዋርያት ሰባከያን ሰማይቶ ጻድቃን ወመላይት ትጓን ደናጊ ላዲ ወመነኮሳት ሄራን ባረኮ ባረኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ምኑ ስጻ ለዘ ጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ ንበቦ ወለዘ ተርጎሞ በልሳን አዲስ ወለዘ ሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ሁሉም ባይ ሰውረይ መሐረነ ኢየሱስ ክርስቶስ ሰላም ለክሙ ጻድቃን ወሰማይት ላይ ረፍክሙ በዛቲ ዕለት ማያን ዓለም አንተሙ በብዙ ትዕግስት ሳሉ ቅድመ ፈጣሪ በሁሉ ሰዓት እንበለ ንሳኪያን ይንሳ ሞት ሰላም ለክሙ ጻድቃን ዛቲ ዕለት ኩልክሙ እዱ አንስት በባስማቴክሙ ቅዱሳን ሰማይ ወምድር ማህበረ ስላሴ አንተሙ ዝክሩነ በጸሎትክሙ በእንተ ማርያም እሙተ ማይጸነ ለክርስቶስ በስጋሁ ወበደሙ ዛቲ መጽሐፈ ስንክሳር ዜና እግዝእትነ ማርያም እመብርሃን ወዜና መላእክት ትጉሃን ወዝክረ ነቢያት ቅዱሳን ወስብከተ ሐዋርያት ፍጹማን ወገድለ ሰማዕታት ሞያን ወዝክረ ኩሎሙ ጻድቃን ለኤሉ አድያማተ ስቃይ ወተጋድሎ ከመ ያብዝሑ መክሊተ ምግባራት ፍድፉድ ክይ ለረድኤቶሙ ይቀበነ ለኩልነ ውሉደ ጥምቀት ወይቀባ ለአገሪትነ ኢትዮጵያ ለዓለመ ዓለም አሜን።